የጎልሽ ላይ እንምጣ በርግጥ አንዳንድ ሰዎች ብዙ ሐሳብን ያነሳሉ አንተ ጋር ሁሉ ፍጥረት እግዚአብሔር አይደለም ብለህ አምናህ ወይም ደግሞ ተናግረህ ለምሳሌ ቀማልን እንውሰድ የእግዚአብሔር ፍጡር አይደለች ማለት ስለዚህ እንዴት ነው ማለት ቀማል የእግዚአብሔር ፍጡር ያለው ነው ለምሳሌ በቅሎ ነው ቀማል ስንል ትንሽ ሰው ራሱ ላይ ምሮ ሊከብደው ይችላል ቀማል ከየት ነበር የመጣቸው ብሎ በቅሎ ትልቅ ፍጥረት አጥንት አለው ስጋ አለው ደም አለው ይሰራል ይሮጣል አይደል ግን በቅሎ በእግዚአብሔር የፍጥረት ስርዓት ውስጥ አለበት ወይ ይሄ በደም መታየት አለበት ቀደም እንዳልኩሽ እግዚአብሔር ሁሉን ቻይ ነው የሚለውን ሐሳብ የሚተረጉሙበት የትርጉም አይነት ሁሉን ቻይነቱ የታወቀ ነው ግን የሚተረጉመው ሁሉን አድራጊ ነው በሚለው ሲወሰድ ኮንፊውዥን ይፈጥራል አሁንም በቅሎ እና ከየት መጣች እግዚአብሔር ካልፈጠራት ይባላል ማለት ነው የእግዚአብሔር የፍጥረት ስርዓትና ከፍጥረት ቀጥሎ ከውድቀት በተለይ በውድቀት ምክንያት የመጡ አካላዊ የሆኑ ግልጠቶች ከምን የመጡ ናቸው እስቲ እግዚአብሔር ተቃርኗቸው ከቆመ እነኛ ነገሮች የእግዚአብሔር አይደሉም ማለት ነው ለምሳሌ እግዚአብሔር በሙሴ ህግ ላይ ሲናገር እንደዚህ ብሎ ተናገረ ሁለት አይነት ዘር በእርሻ ላይ አትዝራል ሁለት አይነት ነገር አታዳቅላል ሁለት አይነት እንስሳ አዳቅለህ አትውለዳል በህግ እኮ ነው የሚከለክለው በሙሴ ህግ ላይ እንዲህ እንዳታረግ በሌላ ማርኛ እግዚአብሔር አይፈልገውም ማለት አትስረቅ ሲልኮ ስለማይፈልገው የሱ ባህሪ ስላልሆነ የሱ ባህሪ ከሆነ እሱ ነው ራሱን እዛውስ የሚገልጠው የሱ ካልሆነ ግን ይቀረናል እግዚአብሔር ስለዚህ እግዚአብሔር ሁለት አይነት ነገር አታዳቅላል ሶ እኔም አንቺም በግልጥ የምናውቀው በቅሎ የሁለት ነገር ውህደት እንጂ ዘር የላት አሁን በቅሎ ወለደ ሚል ዜና አንድ ጊዜ ተሰራ ተብሎ ማረጋገጫ የለው ለመሰለሽ ኦፕራ ላይ ወንድ ወለደ አለችን ማለት ነው እና ወንድ ወለደ ብለን እኛ ቴሌቪዥን ስናይ ድሮ ሴት የነበረ ጃንደሩን የቀየረ አንድ ሰው ነው ወለደውና ማህፀኑን አላሶጣ እትዬ እንትና ማህፀናቸውን ሳያስወጡ አቶ እንትና ሆኑና ማህፀናቸው ዘር ተከቶላቸው ወለዱ ስለዚህ እትዬ እንትና ናቸው የድሮዋት እንትና ነው የወለዱት እንጂ የተቀየረው በሳይንስ የተቀየረው ሰው ያለም የወለደው ስለዚህ አሁን በቅሎ ወለደች የሚለው ዜና የመወለድ ካፓሲቲ አደረ እንደሱ ሳይሆን ዜናው ራሱ አናምነው ነው መልሸጅ ዜናው ራሱ አናምነው ነጥቡ ግን በቅሎ በየትኛውም ታሪክ በየትኛውም የህይወት ስራ ወልዳ አታውቅም አትወልድም ለምን እንደሆነ ዛሬ ላስረዳሽ ዘር የላትም እግዚአብሔር ፍጥረትን ሲፈጥር ሁሉንም ነገር ዘር ነው የሰጠው እሺ ሰው ነው ሰጪ ሰው በዘር ነው የጀመረው እግዚአብሔር እኮ 1 ሚሊዮን አንበሳ አልፈጠረ አንድ አንበሳ ነው የፈጠረ አንድ ሰው ነው የፈጠረ አንድ የብርቱካን ዛፍ ነው የፈጠረው ለምን ብለሽ ስትጠይቂ እዛ ውስጥ ያስቀመጠው የመባዛት ህግ ብዙ ተባዙ እያለ ነው ሁሉንም የባረካቸው ስለዚህ ዘር የሚባለው ነገር ዩኒክ ነው አንድ ሰው እነታ አንድ ዛፍ ብቻ ነው እንደ የፈጠረው ሊል ይችላል ምን አለበት ክርስቶስን አናየውም እንዴ አንድ ክርስቶስ መጥቶ እኮ ነው ዛሬ ቢሊየን እግዚአብሔር ልጆች ያሉት ልዩነት የለው አንድ አዳም መጥቶ አይደል እንዴ ቢሊየን ያሉት ስለዚህ እግዚአብሔር ዘፍጥረት ላይ ዘር ያለበትን ዛፍ ሁሉ ነው ያለው ዘር ነው እንስሶቹም ላይ ስመጪ ዘር ናቸው ሌላ ምሳሌ ጥሩ እንዲሆንልሽ ነገርሽ በኖ ዘመን መርከቡስ የሚገቡት ሁሉ አንበሳ አይደለም እኮ መርከቧ ውስና የምድር መዳን ያለባቸውን ሰዎች ሲገቡ ከየካይንዱ ከየአይነቱ ነው ያለው ስለዚህ በውሃ ሰጥመው ያልጠፋ ካይንድ ነው ዛሬ እንዲበስቶ የምናየው ማለት ነው ስለዚህ ነጥቡ ምንድነው ነገር በእግዚአብሔር ያፈታተር ስርዓት በዘር ነው የሚጀምረው እግዚአብሔር ዘርን ነው የፈጠረው ዘርን ለምሳሌ አሁን እኔ ይሄንን ዘር አድርጌ ሰጣውሽ ተቀበልሽ አንቺ ይሄንን ዘር
ግማሽ ከዚ ግማሽ ከሰጣውሽ ከሌላ ዘር ካላቀሽና አዲስ ሶስተኛ አመጣሽ ፍጥረት ነው ወይስ ኢቮሉሽን ነው? ኢቮሉሽን የራሱ ትርጉም ሊኖረው ይችላል። እኛ ፍጥረት ብለን የምንለው ኦሪጅናል የተፈጠሩ ሲድ የምንላቸው ዘር የምንላቸው ነው። እግዚአብሔር ዘፍጥረት ላይ ፈጠራቸው። ኢቮሉሽን ብለን ምንጠራው ከፍጥረት ቀጥሎ ከመጣ በኋላ የነገሩ ምንጭ ከመጣ በኋላ ሚክስ እየተደረገ ይሄ እንጨት ጠረጴዛ ነበር ዛፍ ነው የነበረው። ድንጋዩ ድንጋይ አልነበረም። ድንጋይ ነው የነበረው እንጂ ቤት አልነበረም። አየሽ ብረቱ አፈር ነው የነበረው እንጂ ብረት አልነበረም። ስለዚህ አሁን እግዚአብሔር ኦሪጅኑን ነው የሰራው። እኛ ሚክስ አረግነው። በቅሎን ለማረጋጋት ከፈለግሽ እግዚአብሔር አልፈጠራትም ይለው። ኦኬ ሁላችሁም ወደ ዘፍጥረት ምዕራፍ 1 ተመለሱ ባያችሁ ይመለሱ። እዚህ ጋር በቅሎ፣ እዚህ ጋር ፈረስ፣ እዚህ ጋር አህያ፣ እዚህ ጋር አንበሳ ምናምን ይደርደሩና ሁላችሁም ወደ ዘፍጥረት 1 ተመለሱ ስቲ ሁሉም ወደ ኋላቸው ይሄዱ ይሄዱ ሳለ መሃል ላይ በቅሎ ስድስተኛ ቀን ከመድረሷ በፊት ለሁለት ሰነጠቀና ግማሽ አካሏ አህያ ግማሽ አካሏ ፈረስ ውስጥ ይገባል። ኦሪጅኑ አነሱ ስለሆነ ከዛ በቅሎን እዚህ ዘፍጥረት ሰፈልጊያት የለችም። ፈረስ ግን ይመጣል የራሱ ዘር አለው። አህያ ይመጣል የራሱ ዘር አለው። አየሽ ዘር የሌለው ነገር እግዚአብሔር አልፈጠረው። እግዚአብሔር ተቃርኖት ስለሚቆም አትደባልቅ ብሎ ማለት ነው። ስለዚህ ከዚህ የተነሳ በምድር ላይ በቅሎ ብቻ ነው ወይ ተብሎ ሲጠየቅ አይ አይደለም። ባክቴሪያ፣ ፈንገስ፣ ቫይረስ ካንሰር በሽታ ለምታየው የሰው ልጆችን ሰውነት የሚበላ የሞት የበኩር ልጅ ነው ይላል መጽሐፍ ቅዱስ። እና ስትመለከቺው በቀጥታ የሚያመለክተሽ የሰይጣን መሳሪያ ነው። በሽታ ከእግዚአብሔር አይደለም። ኢየሱስ ክርስቶስ በመገረፉ ቁስል ፈወሳችሁ፣ ደዌያችንን ተቀበለ፣ ህመማችንን ተሸክሟል ካለ እሱ እነኚህን ነገሮች ማስወገድ ነው የሚፈልገው። የዳቢሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። ዳቢሎስ የሰራቸው ስራዎች አሉ። ዛሬ ላብራቶሪ የሚሰራው ስራ አለ አይደል? ኒኩሌር ቦምብ ማን ነው የሰራው? ሰው ነው የሰራው አይደል? ኒኩሌር ቦምብ ለኤሌክትሪክ አቅም መስራት እንችላለን። ኒኩሌር ቦምብ ለፍንዳታ መስራት እንችላለን። ለፍንዳታ የሰራው ጥፋት ነው። ስለዚህ ይሄንን ጥፋት ለማፍረስ የእግዚአብሔር ልጅ ተገለጠ እንደማለት። ይሄንን ዳቢሎስ የሰው ልጆች ከርግማን የተነሳ ለምሳሌ ለማየት መልካም ለመብላት ደስ የሚያሰኝ በየደንገነት ተከለ ብሎ ሲጨርስ ዘፍጥረት 3 ላይ ኃጢአት የሚባል ነገር ወደ ዓለም ወደ ሰው ገባ ካለ በኋላ አንተ የተረገምክ ነህ ብሎ ቀጥሎ ምንድነው የሚለው ሰውየው የተረገምክ ነህ ካለ በኋላ ምድር አሜክላና ሾ ታበቅልብሃለች። ዮሲ የደንገነት ውስጥ አሜክላና ሾ ነበር አልነበረም? እርግማን ያመጣው ስለዚህ አሁን እግዚአብሔር ኦሪጅናል ዊል አይደለም የርግማን ወጤት ነው። በሽታ የርግማን ወጤት ነው። ሶ እንግዲህ ቀማለን ስትወስጃት የድህነት ወጤት መስለኛል። የሆነ ላባለጎሽ ላቡን ዝም ብለሽ ቲሸርትሽን እንዳላበሽ ጠቅለለሽ መሬት ላይ ጣይ ከትንሽ ቀን በኋላ ብዙ ተባይ ይዛ ተነሳለች አይደል? አሁን ኮንዶሚኒየም ከገባን በኋላ ቁንጫ ብዙ አይተናናውቅ። የድሮ ልጆቻችን ሁሉ ሙጀሌ ነበራቸው። እኔ ጅማ ነበርኩኝና ሙጀሌ እግራችን ውስጥ በወር አንዴ እናጸዳለን። እየሰበሰብን ለምን ምንውልበት ምን አፈር ነው እዛ አፈር ውስጥ ቁንጫ አለ የተለያየ እንትኖች አሉና ይጎዱናል ወጥ። ስለዚህ አሁን ምድር በአንድም በእግዚአብሔር ኦሪጅናል ክሬሽን ውስጥ ብቻ ሳይሆን ኢቮሉሽን በሚያካሂዱ ሰይጣንም በዩ ሰውም በዩ የነገሮች ፕሮሰስም ውህደት ላይ የሚፈጥራቸው ጉዳዮች ያለብችባት ፕላኔት ናት። ፕላኔት ናት። ለምሳሌ የእግዚአብሔር ልጆች ወደ ምድር ወረዱ፣ የሰውን ሴት ልጆች አገቡ። ስለዚህ ኒፍሌም የሚባል ወገን ተወለደ። ጃይንቶች በጣም ጃይንት የሆኑ 15 ሜትር የሚሆኑ ሁሉ ነበሩበት ይባላል። በኖ ውሃ ነው ብዙዎቹ ሰጥመው የጠፉት። ሶ እነኚህን እግዚአብሔር ከአዳም ጋር ፈጠራቸው ሚል የለም ወይ የመላእክት ዝርያ ናቸው ሚል የለም። አይሽ መንፈሳዊ ነገር ጠለቅ ያልሽ ስትሄጂ ነው ማህበረሰቡ ላይ እንደዚህ አይነት ነገር ማህበረሰቡ ውስጥ የተቀመጠ የእግዚአብሔር አሳሰብ አለ አይደለም ይደነግጣል እንዴ ይላል።
ራሱ ሌሎች ደሞ አንቺን ማጥቃት የሚፈልጉ እጭን ቃልሽን ወስደው ስጠት በትገብቱ ተፈላሰፈ እንትን አለ ብለው ይመጡሻል። አረ ዘላለም በጣም ማመሰግናለሁ። ደግመን እንደምንገናኝ ተስፋ አድርጋለሁ። ኦ እኔም ተበቃለሁ። ከሐዋርያው ዘላለም ጋር ነበር ቆይታ ያደረግነው። ሐዋርያው ዘላለም ጌታቸው በጣም ብዙ ርዕሰ ጉዳዮችን ነበር ሲያነሳ የነበረው። ስለ በቅሎ ስለ አሷ በጣም ብዙ ነገሮች እናያነሳ ነው። ስለዚህ ላይክ በማድረግ ሼር በማድረግ ፔጆቻችንን መቀላቀል ትችላላችሁ። በተለይ ለገሳ አብሬያችሁ ነበርኩኝ። ሰብስክራይብ ማድረግ እንዳትዘነጉ። መልካም ጊዜ።